ሱፍቃድ ጌታቸው ባላለው የኢግል ላይን ሲስተም ቴክኖሎጂ ስራ አስኪያጅ እንግዲህ በተለያዩ መድረኮች የተለያዩ ፊልሞችን በቴሌቲቪ ስናስመርቅ ስንፈራረም ቆይተናል እንግዲህ ብዙዎቻችሁ ስለ ኢግል ላይን ታውቃላችሁ ግን በተወሰነ መልኩ ብሪፍ ላርጋችሁ ኢግል ላይን ፊንቴክ ቴክኖሎጂ ካምፓኒ ሲሆን የተለያዩ ቴክኖሎጂዎችን ኢትዮጵያ ውስጥ ኢንትሮዲውስ በማድረግ የሚታወቅ ሀገር በቀል ድርጅት ነው ድርጅታችን እንግዲህ በተለያዩ ሴክተሮች በፔመንት ኢንዱስትሪው ላይ ከ14 በላይ ፕሮዳክቶችን ኢንትሮዲውስ ያደረገ ድርጅት ሲሆን ከ8 በላይ ሴክተሮች ላይ በተለያዩ ቴክኖሎጂዎች በቴክኖሎጂዎችን በማበልጸግ እየሰራ ያለ ድርጅት ነው ከነዚህ መካከል እንደሚታወቀው ቴሌቲቪ ከ4 ወር በፊት በኢትዮጵያ ለመጀመሪያ ጊዜ ከብሮድካስቲንግ ኮርፖሬሽን ላይሰንስ አግኝቶ ቴሌቲቪ ከኢትዮ ቴሌኮም ጋር በጋራ በመሆን ማስመረቃችን ይታወሳል። በዛም ጊዜ 2 ፊልሞች ትዝታ ከሌሊቱ 6 ሰዓት የተሰኙ 2 ፊልሞችን በመያዝ በመላው ዓለም ለሚገኙ ኢትዮጵያውያን ሀገር ውስጥም ላሉ የኢትዮጵያ ፊልሞችን ማየት የሚፈልጉ የሚያደንቁ ተመልካቾችን በስልካቸው መመልከት የሚችሉበትን ፕሪቪሌጅ ፈጥረን እንግዲህ ይሄንን ፕላትፎርም አብልጽገን ላውንች አድርገን ውጤታማ ሆነን በመቶ ሺዎች የሚቆጠሩ ደንበኞች በመላው ዓለም የሚገኙ እንዲሁም በሀገር ውስጥ ያሉ ፊልሞቹን እየተመለከቱ ይገኛሉ። ከዛም በኋላ በተለያየ ጊዜ የተለያዩ ፊልሞችን ወደ ዚ ፕላትፎርም በማስገባት ላውንች ማድረግ ይችላል። በእነዚህም በጣም ሰክሰስፉል ነን። የህዝቡም ተቀባይነት ከፍተኛ ነው። አሁን ላይ ደግሞ እንግዲህ ለመጀመሪያ ጊዜ ማለት ይችላል በአፋን ኦሮሞ ሙሉ በሙሉ የተሰራ ፊልም ዛሬ ለመጀመሪያ ጊዜ እንግዲህ በቴሌቲቪ ታሪክም ለመጀመሪያ ጊዜ ማለት ነው ይዘን እንቀርባለን። እንግዲህ ከዚህ በፊት ዶቃ ፊልም በአማርኛ የተሰራ ሲሆን ግን ትራንስሌት ተደርጎ በኦሮሚኛ ወይም በአፋን ኦሮሞ የተዘጋጀ ላውንች ማድረጋችን ይታወቃል። ዛሬ ደግሞ ፊናፍ ወይም ደግሞ እንግዲህ ፊናፍ ሶ ፊናፍ እንትኑን ካልተሳሳትኩኝ ፊናፍ ፊናፍ የተሰኘን ፊልም በቴሌቲቪ ይዘን መተናል። ይህ ፊልም እንግዲህ የተለያዩ ተቀባይነቶችን ያገኘ በተለያዩ አዋርዶች ያሸነፈ ፊልም ነው። እንግዲህ ቴሌቲቪ አንዱ ኳሊቲ የሆኑ ፊልሞችን እንደዚህ በህዝቡ ዘንድም ተቀባይነት ያላቸውን ፊልሞች ተደራሽነት እንዲኖራቸው ከሀገር ውስጥ አልፎ በመላው ዓለም ተደራሽነት እንዲኖራቸው ማድረግ ነው አንዱ አላማችን። እንግዲህ በተለያዩ ቋንቋዎች የሚሰሩ ፊልሞችም ከዚህ በኋላ በቴሌቲቪ እንደ ፊናፍ የሚቀርቡ ይሆናል። እንግዲህ ይሄንን አምነው ፕሮዲውሰሮች የፊልሙ ባለሙያዎች እዚህ ፕላትፎርም ላይ ለመላው የኢትዮጵያ ህዝብ ይሄንን ፊልም ለማቅረብ ወስነው ከኛ ጋር ስምምነት ስላደረጉ ፕሮዲውሰሮቹንም የፊልሙን ባለሙያዎችንም እጅግ በጣም ማመስገን ፈልጋለሁ። እንግዲህ ቴሌቲቪ የህዝብ ነው። ሁሉም ሙያው ላይ ያሉ ፕሮዲውሰሮች የነሱ ነው ማለት ፈልጋለሁ። ምክንያቱም መጣቹ ፊልሞቻችሁን መታሳዩበት ለህዝብ ተደራሽ መታደርጉበት የተሻለ ገቢ መታገኙበት ዘመኑን የዋጀ ቴክኖሎጂ ነው። ይሄን ቴክኖሎጂ በመከላከል የፊልሙን ዘርፍ ማዘመን ከናንተም ትልቅ ኃላፊነት ስላለው ማለት ነው። ስለዚህ እዚህ ፊልም ላይ እዚህ ፕላትፎርም ላይ የመጣችሁ ፊልሞቻችሁን ማሳየት ትችላላችሁ። ፕሮዲውሰሮቹ በድጋሚ እጅግ በጣም አመሰግናለሁ። እንግዲህ ከዚህ በመቀጠል ፊልሙን ለመላው ዓለም ላሉ የቋንቋ ተናጋሪዎች እንዲሁም ደግሞ ተመልካቾች ፊልም አድናቂዎች በሙሉ የምናደርስ ይሆናል የምናስተዋውቅ ይሆናል። እጅግ በጣም አመሰግናለሁ። እሺ ትሪያችን ተከታታችሁ እዚህ ትሪያችሁን በሙሉ አመሰግናለሁ። ደግሞ ተመለከተ እኔ ስለ ፊናፍ ብዙ የምለው ነገር የለም ኦልሬዲ በብዛት ተወርቷል። ከዛሬ ከጀምሮ በቴሌቲቪ ስለመቀር በጣም ደስ ብሎኛል። ለረጅም ጊዜ ከምስሉ ጋር ስናወራ ነበር። አሁን ደግሞ በዛሬ ዕለት ለኦዲየንስ ስለሚለቀቅ በግሌ በጣም ደስ ብሎኛል። ቴሌቲቪ ወደ ሀገራችን ይሄ ቻናል በመምጣቱም በጣም ደስ የፊልም ኢንዱስትሪ ላይ ተስፋ የሚጭር ነገር ነው። እንግዲህ ሌላ ነገር የምለው ነገር የለም። አፋን ኦሮሞ ቲቪሲ ዋናው ራሰ ዱበችው ተነረጀራ ሀርዳ ቴሌቲቪ ዳኒ ፊልም ፊናፍ
kangadi famuta isakan mo yero era da furato ci chaturera guyar atike e filmin kun sababra kan gauta usati dawoto ni kenya filmi kana tele tv ra ka dawota ba de chun barwala yalla toma ሜንሽን ሳላረግ ያለፍኩት ነገር ነበር እንግዲህ ቴሌ ቲቪ በሁለት ኦፕሬቲንግ ሲስተሞች የተዘጋጀ ሲሆን በአንድሮይድ iOS ተጠቃሚዎች ወይም የአፕል ስልክ ተጠቃሚዎች እንዲሁም ደግሞ የአንድሮይድ ኦፕሬቲንግ ሲስተም ተጠቃሚ የሆኑ ስልኮች በከፕሌይ ስቶር በማውረድ የአፕል ተጠቃሚዎች ደግሞ ከአፕ ስቶር በማውረድ ይሄንን ፕላትፎርም ላይ በመመዝገብ በስልክ ቁጥራቸው በቀላሉ በቴሌብር ክፍያ በመክፈል ፊልሞቹን መከታተል ይችላሉ እንዲሁም ደግሞ የቴሌብር ሱፐር አፕ ተጠቃሚዎች ቴሌ ቲቪ የተሰኘ ሚኒ አፕ ቴሌብር ላይ ያለ ሲሆን ከቴሌብር ላይ በቀጥታ መግዛት ፊልሙን ሬንት ማድረግ ይችላሉ እንግዲህ በ100 ብር ማለት ነው ከዚህ ባለፈ ደግሞ በውጭ ሀገር የሚገኙ ማንኛውም ኢትዮጵያውያን ፊልሞችን መመልከት የሚፈልጉ በቪዛ ማስተርካርድ አሜሪካን ኤክስፕረስ ዴቢት ወይም ደግሞ ክሬዲት ካርዳቸውን በመጠቀም ቴሌቲቪ የሞባይል አፕሊኬሽንን በማውረድ ወይም ደግሞ teletv.et ላይ በመግባት ካርዳቸውን ተጠቅመው በ$5 ፊልሙን ሬንት ማድረግ ይችላሉ። ስለዚህ በእነዚህ አማራጮች ፊልሙን ማግኘትና ሬንት አድርገው መከታተል የሚችሉበት አማራጭ ተዘጋጅቷል ማለት ነው። ሶ ወደ ጥያቄው በቀጥታ ስገባ ፊናፍ ለምን ዩኒክ ያደረገው ምንድነው? ለምን ፊናፍ ተመረጠ የሚል ጥያቄ ይመስለኛል ለጥያቄ ነው እንግዲህ ቴሌ ቲቪ ስታንዳርዳቸው የሚጠበቁ ኳሊቲ ፊልሞች ተቀባይነት ያላቸው በኢንዱስትሪው ላይ በጥሩ ኳሊቲ የተሰሩ ጥሩ ታሪክ ያላቸው ስክሪፕታቸው ስቶሪው ጥሩ የሆኑ ፊልሞችን በተለያዩ መስፈርቶች ኢቫሉዌት ያደረግን ነው ሴሌክት ያደረግን ቴሌ ቲቪ ላይ መናቀርበው ቴሌ ቲቪ እንግዲህ እንደሚታወቀው ዩኒክ ፊልሞችን ወይም ደግሞ ሲኒማ ላይ ያሉ ያልተለቀቁ ፊልሞችን ከነዛም ደግሞ በተለያዩ መስፈርቶች የኢንተርናል ኳሊቲውን ኦዲት የሚያደርግ ቲም አለን ኢቫሉዌት የሚያደርግ ቲም አለን ያ ቲም በተለያዩ መስፈርቶች ኢቫሉዌት ካደረገ በኋላ ፊልሞችን ተቀብለን እዚህ ፕላትፎርም ላይ እናሳየው ይሄም ያደረግንበት ምክንያት አንዱ ስታንዳርድ ስለሚያስፈልግ ሁለተኛ ደግሞ እንደ ብራንድ እንደ ፕላትፎርም ዩቲዩብን መድገም ሳይሆን የተሻሉ ኮንቴንቶች exclusively ዚ ፕላትፎርም ላይ እንዲታዩ ነው አንዱ አላማችን ማለት ነው so standardization ያው ሁላችሁም ታውቁታላችሁ ይያስባለው ለአንድ ሴክተር በየትኛውም ሴክተር ላይ standardization ወሳኝ ነው ብለን እናምናለን ኳሊቲን ማስተበቅ የተሻሉ ኮንቴንቶችን የተሻሉ ኳሊቲ ያላቸው ፊልሞችን ዚ ሴክተር ላይ መውጣት እንዲችሉ ስታንዳርዶችን ሴት ማድረግና ማስቀመጥ አስፈላጊ ነው ብለን እናምናለን ይሄንን ስንል ግን ግልጽ አርጊ መናገር መፈልገው እኛ ስታንዳርድ ሴተርስ ሳንሆን ቴሌ ቲቪ ግን የራሱ ፊልሞችን ኢቫሉዌት የሚያደርግበት ሚገመግምበት የራሱ ስታንዳርዶች አሉት ይሄን ያደረግንበት ምክንያት ደግሞ ግልጽ አርጊ ቅድም እንዳልኩት ኢንዱስትሪው ላይ ልዩነት መፍጠር
ስታንዳርዶችን ማምጣት ያስፈልጋል ምክንያቱም ፊልሞች በተለያየ አይነት ኳሊቲ ሊሰሩ ይችላል በስልክም ፊልም ሊቀረጽ ይችላል በስልክም ሊሰራ ይችላል የተለያየ አይነት የፊልም ታይፖች ይኖራሉ ግን የኢትዮጵያ ፊልም ኢንዱስትሪ ግሎባል ስታንዳርዱን እንዲጠብቅ በጥሩ ኳሊቲ የተሰሩ ፊልሞችንም ሪኮግናይዝ አድርጎ ጥሩ ኳሊቲ ስቶሪ ያላቸውን ፊልሞች ለተመልካች ማቅረብ ስለሚያስፈልግ ለኢንዱስትሪውም ደግሞ እንደዚህ አይነት ፕላትፎርም ሲመጣ ስትሪም ከመአድረግና ተደራሽነትን ከመስፋት ባለፈ ደግሞ ኳሊቲንም ደግሞ አሹር ማድረግ አስፈልጊ ነው ብለን ስለምናምን የተለያዩ ፊልሞችን በተለያዩ መስፈርቶች ኢቫሉዌት እናደርጋለን ሶ ይሄን ኢቫሉዌሽን አልፎ በተለያዩ ሪኮመንዴሽንም ህዝቡም ጋር መدرس እንዳለበት ስለማምንን ከፕሮዲውሰሮቹ ጋር በቅርበት በማውራት ፊልሙን በመገምገም ዛሬ ለመፈራረም በቅተናል ፊናፍ የተሻለ ኳሊቲ ያለው ጥሩ ፊልም በተለያዩ አዋርዶችንም ላይ የተሳተፈ ተቀባይነት ያገኘ ፊልም እንደመሆኑ እዚህ ፕላትፎርም ላይ መግባት አስፈልጊ ስለሆነ አስቀብተናል በቀጣይም ደግሞ ሌሎች የአፋን ኦሮሞ ፊልሞችንም በተከታታይ እዚህ ፕላትፎርም ላይ የማምጣት ፍላጎት አለን ከፕሮዲውሰሮቹ ጋርም በስፋት በጥልቀት አብረን እንሰራለን ከዚህ በኋላ ምክንያቱም የተለያዩ ሲሪየስ ፊልሞችን የተለያዩ ፊቸርድ ፊልሞችን ለሰፊው ማህበረሰብ ማድረስ ግዴታም ስለሆነ ያንን እናደርጋለን ሶ ከፊልሞችን የተለያዩ ፊልሞችን አምጥቶ ከማሳየት ባለፈ ፕሮዲውስ ማድረግንም ጭምር አብረን ኮላቦሬት አድርገን ለመስራት ዝግጁ ነን ስለዚህ አብረን በስፋት ከዚህ በኋላ ከተለያዩ የአፋን ኦሮሞ ፊልም ፕሮዲውሰሮች ጋር ባለሙያዎች ጋር በስፋት ቴሌቲቪ ይሰራል ማለት ነው ይሄን ስንል በተለያዩ ሌሎች ቋንቋዎችም ሀገር ውስጥ ያሉ የተለያዩ ቋንቋዎችም ላይ እንደዚሁ የሚሰሩ ፊልሞችን በስፋት ለመስራት ፍላጎት አለን ቴሌቲቪ የኢትዮጵያውያን የስትሪሚንግ ፕላትፎርም ነው የሁሉም የፕሮዲውሰሮች ባለቤት ሆነው እንዲሰሩበት ነው የምንፈልገው ሶ ፕሮዲውሰሮች ካልሰሩ ባለሙያዎች መጥተው የተለያዩ ጥበባቸውን አቅማቸውን እዚህ ፕላትፎርም ላይ ማሳየት ካልቻሉ ይሄ ፕላትፎርም ማደግ አይችልም እኛ ቴክኖሎጂ ፕሮቫይደሮች ነን ቴክኖሎጂውን አበልጽገን የመጣ ነው ግን ባለሙያዎቹ ደግሞ መጥተው በደንብ መስራት የሚችሉበት ሴክተሩን ማሳደግ የሚችሉበት ተደራሽ የሚሆኑበት የኢትዮጵያ ፊልሞች የአፋን ኦሮሞ ፊልሞች ከኢትዮጵያ አልፈው ባለም አቀፍ ደረጃ መውጣት የሚችሉበትን እድል የሚፈጠር ፕላትፎርም ነው ሶ ጊዜው ደግሞ ቴክኖሎጂ ዲማንድ ያረጋል ስለዚህ ይሄ ቴክኖሎጂ ደግሞ ጊዜውን የሚመጥን ነው ብለን እናስባለን በኢንተርናሽናል ስታንዳርድ የተሰራ ሴኩርድ ነን ዳውንሎደብል ነን ሪከርደብል ፕላትፎርም ነው ስለዚህ እዚህ ፕላትፎርም ላይ ፊልሞቻቸውን በማቅረብ የቱርክ ፊልም ኢትዮጵያ ውስጥ ከመጣ የጃፓን ፊልም ኢትዮጵያ ውስጥ ከመጣ አፋን ኦሮሞ ፊልም ከኢትዮጵያ አልፎ አፍሪካ ውስጥ ሌሎች ሀገራት ላይ መሄድ የማይችልበት ምንም አይነት ምክንያት የለም ስለዚህ ይሄንን ለማሳደግ ነው የመጣ ነው ለፕሮፊት ብቻ ሳይሆን ለሴክተሩ ጠቃሚ የሆነ ነገር ለመስራት ነው የመጣ ነው ስለዚህ ዛትስ ዋይ ከተለያዩ እንደዚህ አይነት ቆንጆ ኳሊቲ ሆኖ ፊልም ፕሮዲውስ ከሚያደርጉ ፕሮዲውሰሮች ጋር በጋራ መንሰራው ይሄን ለማለት ነው አመሰግናለሁ እንግዲህ ቀደም ሜንሽን እንዳረኩት ቴሌቲቪ ከመጣ ጀምሮ በተለያዩ ፕላትፎርሞች ይሄንን የተለያዩ ፊልሞችን በማስቀባት ያስተዋወቀን ለከስተመሩ ተደራሽ እንዲሆን ያደረግን እንገኛለን እንግዲህ ከኢትዮ ቴሌኮም ጋር በጋራ ነው ቴሌቲቪ የምንሰራው አሁን ላይ እንግዲህ በባሉት ጊዜያቶች ውስጥ ከ200,000 በላይ ደንበኞች ያሉት ፕላትፎርም ሲሆን አክቲቭሊ ማለት ነው በቀጣይም ደግሞ እንግዲህ እንደምታውቁት ኢትዮ ቴሌኮም ከ70 ሚሊዮን በላይ ደንበኞች ያሉት ሲሆን ከነዚህ መካከል ደግሞ ኒርሊ ከ40 ሚሊዮን በላይ ደንበኞች የስማርትፎን ተጠቃሚዎች ናቸው እነዚህ ደንበኞች ቴሌቲቪን በማውረድ ተጠቃሚ እንዲሆኑ ስትራቴጂዎችን በማውጣት የተለያዩ የማርኬቲንግ ፕላኖችን ያዘጋጀን አለን እንግዲህ በቅርቡ ከኢትዮ ቴሌኮም ጋር አግሬሲቭ የሆነ ፕሮሞሽኖች የተለያዩ ኢንሴንቲቮችን በመጨመር ሰው በደንብ መመልከት እንዲችል ፊልሞቹን ፕላትፎርሙን አውርዶ መጠቀም እንዲችል የማድረግ ስራዎችን እንሰራለን እንግዲህ የተለያዩ ፓኬጆችንም እየተዘጋጁ ይገኛሉ አሁን ባለው ከ200,000 በላይ ደንበኞች አክቲቭሊ ቴሌቲቪ ላይ
ተመስግበው አሉ። ስለዚህ እነዚህ ደንበኞች በቀጥታ ያገኛሉ። ከዚህ ባለፈ ደግሞ በየጊዜው አዳዲስ ከስተመሮች እዚህ ፕላትፎርም ላይ ጆይን ያደረጉ ይገኛሉ። ይሄም ፕላትፎርሙ ገና 3 ወር 4 ወር ጊዜ እድሜ ያለው ፕላትፎርም ነው። እንግዲህ አዳዲስ ቴክኖሎጂዎች ደግሞ እዚህ ማርኬት ላይ ኢንትሮዲዩስ ይደረጉ ጊዜ ይፈልጋል። ለርን እስኪያደርግ የተለያዩ ነገሮችን እስኪለምድ ሰው ጊዜ ይፈልጋል። ግን ቴሌቲቪ ላይ ያለው ተቀባይነት በጣም ከፍተኛ ነው። እንግዲህ ከ14 በላይ ፕሮዳክቶችን እዚህ ማርኬት ላይ ኢንትሮዲዩስ አድርገናል። በአቪዬሽን ኢንዱስትሪው፣ በሬሚታንስ፣ በቢል አግሪጌሽን፣ ፍሊት ማኔጅመንት፣ በፈርቲላይዘር ሴልስ፣ በተለያዩ ዘርፎች ላይ ትልልቅ ፕሮዳክቶችን ኢንትሮዲዩስ አድርገናል። ሶ ካየናቸው ከሁሉም ፕሮዳክቶች ግን ቴሌቲቪ ላይ ያለው የከስተመር ኢንጌጅመንት እኛንም በጣም ሰርፕራይዝ ያደረገን ሰው በዚህ ሌቭል የኢትዮጵያን ፊልም ይወዳል ወይ ይቀበላል ወይ የሚለው በጣም በሁላችንም በኢትዮ ቴሌኮም በእኛ ድርጅትም በኩል ከተጠበቀው በላይ የከስተመር ኢንጌጅመንት አይተንበታል። ይሄ ማለት በጣም ፕሮሚሲንግ ነው። ይሄ ፕላትፎርም ዛሬ እነዚህ ፊልሞች እየገቡ ሲመጡ የከስተመር ቤዙን ያሰፋ ተደራሽነቱን ያሰፋ ይሄዳል። ስለዚህ እንግዲህ በሚሊየን ከስተመሮች በቅርብ ጊዜ ውስጥ ጆይን ያደርጋሉ ብለን ነው ኤክስፔክት እናደርገው። ለዛም አስፈላጊውን የማርኬቲንግ ዝግጅት እያደረግን ያለ ነው። እጅግ በጣም ፕሮሚሲንግ ነው። ስፔሻሊ ለፊልም ኢንዱስትሪው እዚህ ሴክተር ላይ ላላችሁ ፕሮዲውሰሮች በጣም ፕሮሚሲንግ የሆነ አካሄድና ሁኔታ ነው ያለው። አሁን ባለው we are successful ቁጥር ጠርቼ ይሄ ብዬ መናገር ባልችልም ለዚህ ሴክተር በጣም አስፈላጊ በአጭር ጊዜ ውስጥ ደግሞ ከዚህም በላይ ብዙ ተመልካች እናገኝበት ፕሮዲውሰሮችም ፕሮፊታብል የሚሆኑበት ሁኔታዎች ይኖራሉ። ከዛ ባለፈ በሺዎች የሚቆጠሩ ደግሞ የውጭ ሀገር የሚገኙ ኢትዮጵያውያን ዲያስፖራዎችም በፎሪን ከረንሲ ወይም በዶላር ፊልሞችን እየተከራዩ እያዩ ይገኛሉ። እንግዲህ ቡና ሰሊጥ ነበር እስከዛሬ ድረስ ሀገራችን ላይ ዶላር ሲያመጣ የነበረው፣ ፊልም ደግሞ በዚህ ፕላትፎርም ዶላር ማምጣት እየቻለ ነው ያለው። ይሄ ትልቅ ተስፋ አለው። ስለዚህ በአጠቃላይ ግን we are successful እጅግ በጣም ፕሮሚሲንግ የሆነ ፊውቸር ነው ያለው። ስለዚህ በርቱ ፕሮዲውሰሮች፣ የተለያዩ ኳሊቲ ደረጃቸውን የተጠበቁ ፊልሞችን አመርቱ። ትልቅ ኃላፊነት እናንተ ጋር አለ። ፕላትፎርሙ ኦፕን ነው ለእናንተ። አት ኤኒ ታይም መጣችሁ እዚህ ፕላትፎርም ላይ ስራዎቻችሁን ማቅረብ የምትችሉበት እድል ነው ያለው። ቴንክ ዩ አመሰግናለሁ። የፊና ፊልም ሜን አክተር ነኝ። በቅድሚያ ለቴሌቲቪ ከልብ እናመሰግናለን ፈልጋለን። ለኛ ይሄ አንድ የኦሮምኛ ፊልም ተቀብሎ ከማሳየት የዘለለ ፍቺ ያለው፣ ምክንያቱም ይሄ ነው ሀገርን የሚሰራው። ወጥ በሆነ መንገድ ውስጥ ነገሮችን ልንቀይር አንችልም። ስለዚህ ነገ ከነገ ወዲያ ደግሞ ከፈኖርሞጪ ሌሎች ቋንቋዎች እዚህ መተግበሪያ ላይ ወጥተው የተሻለ መቀራረብን፣ የተሻለ አንድነትን፣ የተሻለ ሀገርን ይሰራሉ ብለን እናምናለን። ስለዚህ ይሄ ጅምር ይቀጥል ይበርታ። ተቀበላችሁ የምታስተናግዱበት መንገድም በጣም ደስ የሚያሰኝ ነው እና አመሰግናለን ማለት እንፈልጋለን። ቀደም ሲል ወደ ተነሳው ጥያቄ ልመለስና እንግዲህ የፊና ፊልም ምን ምን በጎና ጥሩ ነገሮች አሉት እንደውም የሚኮረኩሩ ነገሮች ብትነግሩን ብላችኋል። የመጀመሪያው ኮርኳሪ ነገር እንግዲህ ራሱ ቴሌቲቪ ሲቀበል የራሱ ስታንዳርዶች ሴት አድርጓል። አንድም ፊልም ነው ሊያሰኙት የሚችሉ ነገሮች ምንድናቸው በሚሉት መንገድ ታይቶ ታስቦ ተጠንቶ ስለሆነ፣ ስለዚህ እነዛ ፊልም ሊያስብሉት የሚችሉት ኳሊቲዎች አሉት ማለት ነው። በድርሰቱ አንጻርም ቢቂላ አስፋው በኦሮምኛ ፊልም ኢንዱስትሪ ውስጥ አሻራቸውን እያሳረፉ ካሉ ባለሙያዎች መሀል አንዱ ነው። ይሄ የመጀመሪያ ፊልሙ አይደለም፣ ሁለተኛ ፊልሙ ነው። በአጠቃላይ እንግዲህ የኦሮምኛ ፊልም ኢንዱስትሪ ታሪክ ልክ እንደ አማርኛው የገዘፈ እድሜ የለውም። በእድሜ ታናሽ ቢሆንም በስራዎቹ ደግሞ ባሉት ባለሙያዎች የተሻሉ ስራዎችን እየሰራ ለተመልካች የሚያጋልጥ ጥሩ ጥሩ ባለሙያዎች ያሉበት ስብስብ ነው። ከዛ አንጻር የሚወጡት ስራዎች ስኬታማ ናቸው ብለን እናስባለን። እንግዲህ አንድ ነገር የሚመዘነው ባለው ጊዜ፣ ባሳለፋቸው ተሞክሮዎች፣ ባለው ልምድ ነውና
ከዛ አንፃር ፊልሙ በተለያዩ አዋርዶች ላይም እጩ ነበር ከእጩነትም በዘለለ ወደ ሁለት አካባቢ አዋርዶችን ማሸነፍ ይችላል ከዝግጅት አንፃርም እጅግ በጣም ጥሩ የሆነ የዝግጅት ስርዓትን ተከትሎ የተሰራ ነው ረዳት አዘጋጃውም ይውዳር ሎል ማከላችን ትገኛለች ከዛ ውጪ ከደርሰቱ አንፃርም ከሞያ አንፃር ቢታይ ቆንጆ ሊባል የሚችል ድርሰት ነው ሰው በተወናም በዝግጅትም በዳይሬክቲንግም ከፕሮዳክሽን አንፃርም ፊልም ብለን እናገረው ምንችል ስራ ነው ማለት ነው ስለዚህ ያንን ደግሞ በይበልጥ መስከረነቱን የሚሰጠው ይሄ ፕላትፎርም የሚቀበልበት መንገድ ነው ብለን እናምናለን ከዛው ጭ ባለው እንግዲህ ተመልካቹ ደግሞ አይቶ የልቡን የጭንቀላቱን ሐሳብ ይሰጥበታል ማለት ነው ስለዚህ አሁንም ገብታችሁ ፊልሙን በማየት ሐሳብ አስተያየቶቻችሁን ብትሰጡ የተሻለ ግባት ይሆናል ብለን እናምናለን ከዛው ጭ እንግዲህ የኦሮምኛ ፊልም ኦሮምኛ አካባቢ ያሉ ባለሙያዎች ጉዳይ ብቻ አይደለም የትግረኛ የፊልም ኢንዱስትሪ ትግረኛ ቋንቋን ተናጋሪ ሆኑ ባለሙያዎች ሐላፊነት ብቻ አይደለም የፊልም ባለሙያ ለክ እንደ ዶክተር ማንንም ሳይመርጥ የመጣውን ሁሉ መርምሮ አክሞ እንዲ ነው ካሜራማንም ብንለው ደራሲም ብንለው ዳይሬክተርም ብንለው እዚህ ሙያ ውስጥ ያለ ሰው የዛ አይነት ሐላፊነት ሊኖረው ይገባል ማለት ነው ስለዚህ እዚህ የፊልም ኢንዱስትሪ ውስጥ ያሉ በየትኛውም ቋንቋ ዘርፍ ላይ ተሰማሩ ባለሙያዎች ልቦናቸውንም አይናቸውንም በደንብ ከፍተው መቀራረቡን በመፍጠር የሀገራችንን የፊልም ኢንዱስትሪ በተሟላ መንገድ ብናሳድገው ምንፈልግበት ቦታ ልንደርስ እንችላለን ብለን እናምናለን። አለበለዚያ በአካባቢ በታጠረ ባውንደሪ ውስጥ ይሄንን ነገር ልናሳድገው ወይከፍል እናደርገው እንችላለን ብለን እናምናለንና እዚህ ሙያ ላይ ረጅም ጊዜ ያሳለፉ ባለሙያዎች ይሄን ኃላፊነት በሚገባ ሊወስዱ ይገባል። ምክንያቱም ከባርማዶ ቋንቋውንም ባህሉንም የማያውቁ ባለሙያዎች ሀገራችን ውስጥ ገብተው የተለያዩ ፊልሞችን በተለያየ ቋንቋ ሰርተው ይወጣሉ። ስለዚህ አንድ የባዕድ ሀገር ሰው መጥቶ እዚህ ሀገር ውስጥ ያለውን ልምድና ቴክኖሎጂ ይዞ መጥቶ በማያውቀው ቋንቋና ባህል ፊልምን ሰርቶ መሄድ ከቻለ ሀገር ውስጥ ከ30ና ከ40 አመት በላይ እዚህ ፊልም ኢንዱስትሪ ላይ ያሳለፉ ባለሙያዎች በአንድ አይነት ዘውግ እና በአንድ አይነት ቋንቋ ብቻ ባይገለጡ ባይነኝ። ስለዚህ በተለያዩ የሀገሪቱ ቋንቋዎች በጣም በርካታ ባህል በጣም በርካታ ሴቶች ያሉን ህዝቦች ነን። ስለዚህ ኢትዮጵያን ከመስራት አንፃር ኪነጥበብ የራሱ ኃላፊነት አለው በተለይ ፊልም ኢንዱስትሪ ደግሞ ትልቅ አቅም አለው ብለን እናምናለን። ስለዚህ ይሄን አቅም በዛ ልክ እስካል ተጠቀምነው ድረስ ምንፈልግበት ቦታ እንደርሳለን ብለን እናምናለን ማለትም ስለዚህ እንቀራረብ አሁንም ባለሙያዎች በተለይ ይሄን ኃላፊነት ወስደን አገራችንን ለናያት በመፈልገው ደረጃ ማየት እንችላለን ብያምናለሁ ያንንም እናደርግ ከሆነ ስለዚህ ያመቀራረብ እና እንደነት ደግሞ አሁን በዚህኛው ፕላትፎርም ውስጥ በደንብ መገለጥ ይችላል በያስባለው ቀደም ሲልም የተነሳው ሐሳብ በጣም አስማምቶኛል ፕሮዲዩስ ማድረግ መቻል ትልቅ አቅም ይፈጥራል ስለዚህ የትኛውም ባለሙያ እናንተ ጋር ሳይደርስ ስለማይሄድ ይሄን ሐሳብ ሬዝ በማድረግ ማለሙያው ማቀራረብና ባልታዩ መንገዶች ነገሮችን እያዩ መስራት ቢቻል የተሻለ ነገሮችን መፍጠር እንችላለን ብያስባለው ስለነበረን ጊዜ ከልብ እናመሰግናለን ታንክ ዩ